እንትን የሰርግ ዘፈን ነው በጣም ሮፍናን ካመሪ ነው መቼምኛ በድሩ ዘፈን አናጋው ማከለ ደንደገም ጃርቲ ለካራ ሮፍናን በቃ ይመነሳው ለነሳው ታማ የመጨረሻው ዘፈን ረገዳ ይወላ ኦ ቦይ ቦይ ኤ ቦይ ኦ ቦይ ኦ ቦይ አር ዩ ጋይስ ሬዲ ዊው ሮፍናን ረገዳ ፊቸሪንግ ደረጀ ዘመዱ እንትን የሰርግ ዘፈን ለምን አወጣም ሮፍናን ካመሪ ነው መቼምኛ በድሩ ዘፈን አናጋው ማከለ ያወላላቶ ያደማማሉ ባስማሞ ይፈላ ሂር ዊ ጎ አገን አላቆም ይቅርታ ክለሪ ዳም ጀስት ላይክ ኢትስ ካንት ቢ ማለሽ ነው ቢኑ ሳሰው ሊያልቀው ግን ደግማሉ እኔ ዛሬ ቀን ሙሉ ዙላይ ብሪ እናንተ ጋር ሌሊት ሙሉ አላላላቶ what Wait, bro, this is actually some motum. Whoa, this is nice. guys አንብቡት በግራ በኩል ያለው ያነበባችሁት ኦሮምኛ መስሉ በቀኝ በኩል ማትሹ ደግሞ በቀኝ በኩል this actually is saying something guys እየሰማችሁት hold on ሶሻል ኢትዮጵያ ውስጥ ታች ታረቶች ትንሽ እንኳን ላይክ ኢትስ ጀስት ቱ ማች ለእንኳን አንዳንዴ ዴዮ ናርሲስ ዲስ ኢስ ክሬዚ ጋይስ ማርያም ላይክ ኖ አም ናት ኢቭን አም ናት ሃይፒንግ ኤኒቲንግ ትረስት ሚ አም ናት ሃይፒንግ ኤኒቲንግ
like back to back balai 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 or or bat yi liqayr horon horon ande brother I'm ready nigga horon guys and tamalsenal guys regeda is just crazy this is not out of 10 this is crazy guys oh my god so ምንድን ያረጋው አገባብ አረጋና so most of the part is just አገባብ አሁን ደጋም ጃርት ይለቀም ደጋም ያረጋም ጃርት ይለቀም ደጋም ያረ Canada or California? I'm lost. I mean, it's Canada. I mean, California. Why? Why you go? Alaka? Ere gedele ma ilek. Ere besma. Is it Canadian? Oh, thank you so much. Thank you. Thank you, Rita. But I'm not a second. And thank you so much. Guys. Woo, regeda. It was crazy. It's actually crazy, but it's crazy.